ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የባርቢኪው ጥብስ እኔ እንዴት እንደምጠብስ አሳያችኋለሁ። ቆንጆ ጥብስ አብረን እንጠብሳለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ ቀን የሆነ ሰብስክራይብ እያደረጋችሁ የደወሉ ምልክት ተጫኑ። አሁን ወደ ቪዲዮ ስጋ አዘጋጅቻለሁ። ቀምሜ አሁን ማታ ነው ቀምሜ እንትን ብዬ አስቀምጧለሁ፣ ፍሪጅ ውስጥ አስቀምጧለሁ። ለነገ ነው የምፈልገው። እንደዛ ለማድረግ ነው የፈለኩት። የተወሰነው እንደዚህ ዘለዝለዋለሁ። የበግ ነው ይሄ፣ የበግ ስጋ ነው። እሺ ስጋውን እንደዚህ ክትፍ አድርጌያለሁኝ። አሁን ቅመሞቹን እጨምራለሁ ማለት ነው። ጨው፣ ይሄ የጥብስ ቅጠል፣ ቁንዶ በርበሬ አንድ የሻይ ማንኪያ የሚሆን ጨመርኩ። ነጭ ሽንኩርት ፓውደር፣ ኮረሪማ ጨምራላችሁ ማለት ይሄ ለከለርም ለጣዕምም በርበሬ እጨምራለሁ። በደንብ ነው የምጨምርበት። ዘይት ጨምራለሁ ማለት ነው ትንሽ። ያው አሁን በደንብ የተቀመመ አለ። አሁን ይሄንን በደንብ ቀላቅሏለሁ እኔ ግላብ አድርጌ። እሺ እዚህ ጋር ማጅ አለችኝ። አሁን ገና ስጋው ይሄ ራሱ ስታሸቱት ቆንጆ የሚሸት መሆን አለበት። እዚህ ጋር ፓልተሪ ምትል ቅመም አለችኝ። እሱን እጨምራለሁ። እዚህ ይሄንን በደንብ ቀላቅለዋለሁ ማለት ነው። ተቀላቀለ እንደዚህ ሲብላላ ያድራል ማለት ነው። ያው ይሄንን ባርቢኪው ውጭ ላይ እንጠብሳለን ማለት ነው። እንደዚህ ቆንጆ አድርገን ቀምመን አስቀምጠን በደንብ ኃይል ባለው እሳት ነው መጥበስ የምፈልገው። ብዙ ጊዜ እዚህ ተመቶ ሲጠበስ እንደዚህ ያለ ቦታ በዚህ በከሰል ነው። እኔ ግን ይሄ ይመቸኛል። ሲሊንደሩ ኃይል አለው ለጥብሱ ማለት ነው። መጀመሪያ ጎድን አለ፣ ጎድኑን እጠብሳለሁ።
ጋር ያለው ከጀርባው ስለሆነ ይበቃዋል። ተቀምሟል። አናለው እዚህ ላይ ለአይን ብቻ ነው። ይሄንን ነጭ ሽንኩርቱንም ከላዩ ላይ ነው የማደርገው። በቃ ይሄ ይበቃዋል። ደግሞ ያኛውን እንጠብሳለን። ጎድኑ ተጠብሰው እንዴት አይታችሁታል? ከለሩ ሲያምር አንዷን ቀመስ አድርጊያት እንዴት እንደሚጣፍጥ ልነግራችሁ አልችልም። የእሳቱን ነው የሚያጣፍጥልን፣ የእሳቱ ያጠባበሱ። ያው ዘይት ያልጨመርኩት አይታችኋል። ትላንትና ዘይት ነበረው፣ በቂ ነው። ትንሽ እንደዚህ ተወጥ ስናደርገው ታናማስል እሳት እንዲያገኘው ሰዓት እንሰጠዋለን ማለት ነው። እየቀነሱ መጥበሱ በአንድ ጊዜም ሲሆን እንትን ይላል። እንደ ልብ አንጠብስም። እቃዬ አነስ ያለ ስለሆነ አነስ ያለ ሲጠበስ ጥሩ ነው። ሁሉ ጊዜ ቆንጆ ይሆናል። እሳት ይነካዋል። እንዲህ ስታረጉ ስለው ላይ ሳቱ ሲገባ ጥሩ ነው። ጥፍጥፍ ነው ይችላል። ይሄ እየቀሉ ነው። አሁን ብዙ አላበስለውም። በቃ በጣም ገር ነው የበግ ስጋ ስለሆነ ደረቅ ማድረግም ከፈለግን ማድረግ እንችላለን። ኃይለኛ እሳት ስለሆነ ማለት ነው። በጣም እሳቱ ሎው ከሆነ ግን አነስ ያለ እሳት ከሆነ መረቅ እያወጣ እየተቀቀለብን ነው። ይሄ አሁን ይበቃኛል። በእንጀራ ለመብላት ብዬ ነው እንደዚህ ትንሽ ነው። ከዚህ በኋላ ካደረኩት አሁን እሳቴን አጠፋለሁ። ደግሞ ደረቅ ያለ በኋላ ጠብስና አሳያችኋለሁ። ደረቅ ያለ እንጠብሳለን። አሁን ደግሞ እዛው ላይ ማጠብ ያስፈልገው እዛው ላይ አደርቀዋለሁ ማለት ነው። ይሄንን ደረቅ አድርጌ ጠብሳለሁ። ነጭ ሽንኩርትና ቃሪያ ነው ይሄ። ፈልገውም አሁን እሳቴን አጠፋለሁ።
ቀምሼ ልንገራችሁ። በጣም ቆንጆ ነው። ገር ነው። ደስ ይላል። የዛሬው ቪዲዮ ይሄንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በእያላችሁበት ሰላማችሁ ይብዛ። ቪዲዮዬን የምትወዱት ከሆነ ላይክ አድርጉ፣ ኮሜንት አድርጉ። በሌላ ቪዲዮ ደግሞ እንደዚሁ እንገናኛለን። ቻው።